ሰላም ተመልካቾቻችን እንደምን አላችሁ ኤንቢሲ ስፖርት የእንግዳ ሰዓት ላይ ናችሁ ያላችሁት የዛሬው እንግዳችን በታዳጊዎች የእግር ኳስ ልማት ላይ ሰፊ እንቅስቃሴና ስራዎች እየሰራ ያለው ወጣት አሰልጣኝ ነው እንዲሁም በፈረንሳዩ የካናል ፕላስ ቴሌቪዥን ጣቢያ የአማርኛ ስርጭት የእግር ኳስ ተንታኝነት እያገለገለ ይገኛል ከዚህ በተጨማሪም በአራዳ ኤፍም 951 ላይ በእግር ኳስ ተንታኝነት ከባልደረቦቹ ጋር እየሰራ ያለ ነው በጓደኞቹ ዘንድ በመለሸጋነቱ በተጫዋችነቱ የሚታወቀው ሚሊዮን ጉግሳ ሚሊሻ የዛሬው እንግዳችን ነው አብራችሁ እንድትቆዩ አክብሮት ግብዣችን ነው ሚሊሻ እንኳን ደና መጣ እንኳን ደና ቆያችሁኝ ተዋጊ ነበርክ እንዴ ሚሊሻ ያ ምናልባት ስሜ ሚሊዮን ጉክሳ ሚሊሻ ቅጥል ስሜ ነው ሚሊሻ ጎዳናው ነው የሚባል በጣም ምርጥ አማካኝ በኢትዮጵያ ቡና መጨረሻ 9495 አካባቢ በኢትዮጵያ ቡና ሲጫወት ብዙዎች ያስታውሱታል እ እንኳን ከጊዮርጊስ ታዳጊ ቡድን ጀምሮ በባንክ ታዳጊ ቡድን በደንብ አውቀዋለሁ ና ከእሱ ጋር የሚጫወት አንድ ከኔ ጋር አብሮ ያደገ ከኔ ጋር ደግሞ መጫወት እድል የገጠመው ወንድማጌ እንደ የሚባል ጓደኛ ነው ቀጭን ነው ሚዲሻ እኔም ቀጭን ነበርኩ እሱም አማካኝ ነው እኔም አማካኝ ነኝ አጫወታችንም የተወሰነ ይመሳሰላል እና እንደ ሚዲሻ ጎዳና ሆነ የምትጫወተው ና ሚዲሻ ያለኝ እሱ በዛው ሚዲሻ ቀረ ስሜ እንጂ ስሜ ሚሊዮን ጉግሳ ሚሊዮን ጉጉሳ እዚህ ደረጃ ከመድረስ በፊት ምን አይነት የእግር ኳስ ህይወቶችን አሳልፈ ነው በተጫዋችነትም አሰልጣኝነትም ሊሆን ይችላል እንመለስ ወደኋላ ኋላ ያኔ ዘመኔም ሙሉ ከእግር ኳስ ጋር ነው የኖርኩት እንግዲህ የሆነውን ትሞክረዋለ የሆነው ትግል አልሳካ ሲድ ወደ ሌላ ሽፍት አድርጋለሁ እዛው እግር ኳስ ውስጥ ከእግር ኳስ ሳልወጣ ሁሉንም ሞክሬ ሞክሬ ይመስለኛል ራሴን እዚህ ጋር ያገኘሁት የመጀመሪያው መነሻ ኳስ ተጫዋች የመሆን ህልም ነው ኳስ ተጫዋች ለመሆን ታልንቱም የሚያስፈልገው ዝግጁነትም ነበርኝ ብዙ ደክም ያለው ኳስ ተጫዋች ለመሆን ምናልባት ምስክሬ አብሮኝ የኖረ ሰው እኔ ቶልጅ ያደግኩት አብነት አለሙ ሜዳ ሚባል አካባቢ ነው ቶልጅ ያደግሁት ሜዳ አለኝ በሬ ላይ ና እንደወጣው ሌላ ሰው መሆን አልችልም ወጣ ሜዳ ያገኛለሁ ኳስ እጫወታለሁ ከልጅነት ጀምሮ ከኳስ ጋር ያደግኩት ከዛ በኋላ አየር ጤና አካባቢ ነው ቤተሰብ ሰርቶ የመጣ ነው እዛ አየር ጤና ብዙ ሜዳዎች ነበሩ እና ብዙ ኳስ ጫወት ነው ያደግኩት ዘመን ሙሉ በርካታ ክለቦች የሙከራ ድካም ነበረኝ ብዙ አልተሳካልኝም የተወሰነ ደው ፖሊስ የተወሰነ ጊዜ ያን ያክል በርካታ ጊዜ አሳልፍ ያለው ባለልም ስልጣኝ ዘላለም ሽፈራው ሞሪ ነው በነበረበት ጊዜ የተወሰነ የሙከራ ጊዜ ነበረኝ ከዛ በኋላ ለመድን ሰራተኛ ቡድን ነው ብዙ ና ከዛ ከመድን ሰራተኛ ቡድን ጋር ዋንጫ የማሳካትም ቆይታ ነበረኝ እድሉን አላገኘውም ምናልባት ወደ እግር ኳስ አሰልጣኝነት እንድመጣ ያደረገኝ በተጫዋችነት ያጣውትን ነገር ለማሳካት ይመስለኛል ያልተጫወትኩት በአካል ፊዚካሊ ቀጭን ስለነበርኩ ብቻ ነው አሁን እነ ኢሜሽታ ዲስፕሩፍ ከማድረጋቸው በፊት የፊዚካል አፒራንስን ጉዳይ በፊዚካል አፒራንሴ ምክንያት ነው ኳስ ያልተጫወትኩት እንጂ የታለንት ጥያቄ ያለብኝ ተጫዋች አልነበርኩ አሁን እንደዚህ ኮሚቴ ልመስል ያኔ ግን ስጋ አንሶኝ ኳስ አልተጫወትኩ ከእግር ኳስ ምኑን ነው የምትወደው ያ አዝናኝ ነው እግር ኳስ ፍጹም አዝናኝ ነው እኔ እንደ እግር ኳስ የሚያዝናናኝ ነገር ምድር ላይ የለም እያንዳንዱ ይሄ ኢንዲቪጁዋል የሚከናወኑ ነገሮች ያዝናናሉ ብዙ ነገሮቹን ማየት ከቻል ሩፕ በግሩፕ የሚተገበረው ነገር በራሱ ተዋህዶ ስታየው የሆኑ ሰዎች አንድ የሆነ ነገር ሲተገብሩ ማየት ያዝናናል ከዚ ወደ ቲም ስታሳድገው ደግሞ ለሆነ ለአንድ አላማ ቁጥራቸው የበዙ ሰዎች በ አንድ አይነት አስተሳሰብ ውስጥ በ አንድ ሰው ሀሳብ ውስጥ የእነሱ ሀሳብ አይደለም ሀሳቡ የአንድ ሰው ነው የ የአሰልጣኙ ሀሳብ ነው ያንን በመተግበር ሂደት ውስጥ አስራ አንድ ሰዎች እንደ አንድ ሆነው የሆነ ነገር ሲተገብሩ ማየት በራሱ በጣም አዝናኝ ነገር ነው የሆነው እና በጣም እግር ኳስ ሁሉ ነገሩ አዝናኝ እየሰራህበት ያለውን የ የታዳጊዎች የህጻናት የእግር ኳስ ፕሮጀክትን በተመለከተ ጥቂት ነገሮች ብትነግረን አራት ሶስት ሶስት የ ታዳጊዎች ማሰልጠኛ የሚባል ተቋም አለኝ እኔ ትንሽ አቅማ ና አካዳሚ ልዩነታቸውን እርግጠኛ አደለውም ግን እኔ መጠቀም አልወድ ምክንያቱም አካዳሚ በጣም ሰፊ ነገር ነው በጣም ብዙ ሰአት ፕሮግራም ተይዞላቸው ቅዶቶላቸው በቁጥር የበዙ ባለሙያዎች ተሳትፈውባቸው ነው እነዚህ ታዳጊዎች ወደ ኳስ ተጫዋችነት የሚመጡት ምናልባት በጣም ዝቅ ብሏል አሁን አንድ ታዳጊ በአውሮፓ እንደምንመለከተው ወደ ትልቁ ሌቭል ለመምጣት በጣም ዝቅ ብሏል አሁን ኤሲ ሚላን ምናልባት 16 ዓመት ያልሞላው 15 ዓመት ከሆኑ ቀናት የሆኑትን ልጅ በሴሪያ ቀይረው አስገብቶ ሲያጫቡ ተመለከትን እ 15 ዓመት እርግጠኛ አደለሁም የኛ ታዳጊዎች አስፋልት ለብቻቸው እንዲሻገሩ እንደምንፈቅድላቸው እርግጠኛ አደለሁም 15 ዓመት ልጅ በትልልቅ የአውሮፓ መድረክ መጫወት ጀምረዋል 16 17 እንደሆነ ተመልካቾችን የሚጋብዘ የፈረንሳይ ሊግ ን እንዲፈትሹ ነው እኔ በተለይ የፈረንሳይ የነዚህ ታዳጊዎች እድገት እኔ ቴክኒካል ጉዳዮች ላይ ከሌሎች የተለዩ ናቸው ብዬ አላምንም ሁሉም በአንድ ሲስተም ውስጥ የገባ ይመስለኛል የአለም እግር ኳስ በሙሉ የተሰወረ ስላልሆነ ሳይንሱ የፈረንሳይ ታዳጊዎች ግን በአካል በ17 ዓመት ምን እየበሉ ለዚህ ይህን የሚያክሉ ሰዎች እንደሚወጡ አንዳንዴ ግራ ይገባኛል ዛኤር ምሪ አይነት እንግዲህ ዛኤር ምሪ የፈረንሳይ ትልቁን ቡድን ፓሪስ ሰን ጀርመን በአውሮፓ ሻምፒየንስ ሊግ መድረክ ወደ ቀጣው ዙር እንዲያልፍ ህልውናውን ያረጋገጠበትን ጎል ያስቆጠረው ልጅ 17 ዓመት ነው እንግዲህ ቴሪ ዳንኤል ኦንሪ ከ17 ዓመት ብሔራዊ ቡድን አሰልጣኝ እንደሆነ ይታወቃል ከ17 ዓመት በታች ና ሄንሪ ከእሱ ጋር የተወሰነ ሶስት ጨዋታ አካባቢ ከዛያር ሙሪጋ መስራት እድል ገጥሞታል በጣም ድንቅ ተጫዋች ነው ከሊጋ ግን ከዚህ በላይ ይቆያል ያላምን የሚል አስተያየት ሰጥቶ ነበርና በንጋታው ነው የዋናው ብሄራዊ ቡድን የዲዲዲ ሾ ጥሪ ምናልባት እነዚህ እድሜያቸው ከ13 አመት በታችና ከ10 አመት በታች የሆኑት ልጆች ከኛ ጋር ጊዜ የሚያሳልፉት ቀዳሜና ሁድ ለሁኑ ሰዓታት ብቻ ነው ስራው ደግሞ ያለው ነው ይዛ ካኖ ብዬ ነው ማምነው ከ15 አመት በታችና ከ17 አመት በታች ያሉ ልጆች ቶሎ የማብቃት ስራ መስራት ስለሚጠበቅብህ የነዚህን ያክል ብዙ ጊዜ ያለህ አይመስለኝም እነዚህ ግን እድሎች አሉ ይዘው የመጡትን ነገር የበለጠ ለማጎልበት እድሎች አሉ አርሊ ኤጅ ላይ ስለመጡ ግን በዚች ጥቂት ሰዓት የት እንደምናደርሳቸው እርግጠኛ ስላሉን አካዳሚ የሚለውን አልወደውም ግን እነዚህ ልጆች ወደ እኔ ከመጡ በኋላ ያየውት እውነት ከነበረኝም የበለጠ ተለይቶብኛል እንግዲህ አንዳንድ ታዳጊዎች እኔ ከፊልፎደን በ11 አመቱ እኔ ጋር የተወሰኑ ልጆች የ11 አመት ልጆች ካላቸው ኳሊቲ ከበለጠ የሰው ልጅ አደለም ብዬ ነው ሌላ ፍጥረት ነው ስለዚህ ሊበልጻቸው ይችላል ብዬ አላምን ፊልፎደንን ለዚህ ያበቃው ከ11 ዓመቱ ጀምሮ ወይም ከዛ በታች ነው ሲነሱ የሚነሱት ያገኘው ተከታታይነት ያለው ዘመናዊ ስልጠና እዚህ ጋር ነው ከእኔ ምርጦቹ የ11 ዓመት ልጆች የሚለየው እንጂ ሲመጡ የነበራቸው ነገር እኔ ምናልባት የእኔ ልጆች ይበልጣሉ ብዬ ነው ምነው ይህንን አቅም ነው በተፈጥሮ ይዘው የሚመጡት ህጻናቱ ያንን ነገር የማጎልበቱ ጉዳይ በሳምንት ሁለት የትሬኒንግ በቂ ነው ወይ የኒትሬሽኑ ጉዳይ የፊዚካል ፊትደሱ ጉዳይ የት ጋንም ሁሉንም አውቄ አደለም ምሳሌ ሁሉም የየራሱ ባለሙያ አለው በዛ መልኩ አዳራሽ ስለ ደግሞ በሳምንት ሁለት የበምትሰጠው በቂ ነው ብዬ አላምንም ግን አጠቃላይ ታዳጊዎቹ ላይ የምትመለከተው ተስፋ ሰጪ ተፈጥሯዊ ታለንት ምናልባት በደንብ ኮሚትመንት ኖሮን ብንሰራበት ሁልጊዜ የሀገራችን እግር ኳስ ታዳጊዎች ላይ ይሰራ የሚል አስተያየት ብዙ ይሰጣል እውነት ነው ታዳጊዎች ላይ መሰራት አለበት ከ ከታዳጊዎች ጋር መስራት ከጀመር ክፏል አጠቃላይ የኢትዮጵያ እግር ኳስን ብንመለከት እንደው ከኢትዮጵያ እግር ኳስ ውስጥ ሊጉን እናወጣው የኢትዮጵያ ፕሪምየር ሊግን ብዙ ነገሮች ይነሱበታል የሊጉ ጥንካሬ ብሄራዊ ቡድኑ ላይ እንደሚንጸባረቅ ሙን ነው ተጫዋቾችን ስንመለከት ከእድሜ መግፋት ጋር ብዙ እንግዲህ አደባባይ ሚስጥር ነው የሚታወቅ ነው እና ብዙ አሰልጣኞቻችን በልምድ የዳበሩ ያው የተሻለም ነገር ያላቸው ግን ወጣቶችን ለማሰለፍ ሪስክ የማይወስዱ ብዙ አሰልጣኞች እንዳሉ ይታወቃል በእድሜያቸው ገፋ ያሉ ተጫዋቾች ብዙ አሉ ና ያን ያህልም ነገር ማምጣት አልቻሉም ይሄ አንዳንዶች ምን ብለው ያነሳሉ የእድሜ ቼኑን ጠብቆ ያልመጡ ተጫዋቾች ስለሆኑ ነው ይባላል በርከን አንደር ናይን አንደር ኢለቨን እያልክ እያደክ እያደክ እንደምትሄደው ና ሰንሰለቱ ነው የጠበቀ አይደለም የተበጠሰ ሰንሰለት ነው ያለው ይላሉ ስትራክቸሩ ላይ እና አንተስ ምን ትላለ በዚህ ጉዳይ ያ አይነት ስትራክቸር አለ ብያላ ምንም እኔ ይሄ ሰርቲማ በጣም ወርዶ መስራት ይፈልጋል ተደራጅቶ መስራት ይፈልጋል ግን እኔ ለክለቦቹ ማስተላልፈው መልእክት እንዳው አድገው የሆነ ለክለቡ ጥቅም ባይሰጡ እንኳን ከ13 አመት ታለንት ካላቸው ልጆች ጋር ሜዳ ላይ መዋል መባረክ ነው እና ባካችሁ የ13 አመት ቡድን ይኑራችሁ ነጋችሁን የክለባችሁን ነገ የምታዩበት ትክክለኛው ቦታ ከ13 ዓመት በታች ታዳጊዎች የሚያዝነው ነው ብዬ መምከር እፈልጋለሁኝ በዚህ ደረጃ የሚሰራ እግር ኳስ የለንም እኛ አንደር ሰቨንቲ እንኳን ሻዶቲም ብዙዎቹ የላቸው እንግዲህ ቅርቡ ቅርቡ እድሜያቸው ምናልባት ሀ 21 ሊሆን ይችላል ሻዶቲም ይዘህ በቅርብ ርቀት ለዋናቲም ቶሎ የሚተኩ ይህንን እንኳን ክለቦቻችን የሚያስፈላጉት ብዙ አትመለከትባቸው ከዛ ሰቨንቲ ትንቲ ምናምን የተወሰኑ ክለቦች አላቸው እኔ ግን በአግባቢ የተያዙ ናቸው እነዛም ታዳጊዎች ብዬ አላምን ከዋናው ቲም ባለፈው አመት በተራረፈ ኳስና በተራረፈ ፒፕስ የሚሰራ ወጣት ቡድን ስለያስክ ወጣት ቡድን ይጃለው ብለህ ማመን የለብህም እኔ ከላይኛው ቡድን ይልቅ የላይኛው ቡድን የሚሰጥህ ጥጉ ላይ ነው ያለው ከዚህ በላይ ከኢትዮጵያ እግር ኳስ ከዚህ በላይ መጠበቅ ተጨምቆ ካለቀ ሎሚ ላይ የሆነሽ ነገር እንደገና ፈለጋ ነው ብዬ ነው በቃ ተጨምቆ ያለው ይሄ ነው ከዚህ ፈቅልንን አንቺ ማመን አለብን ካላምንን መሻሻል አንችልም በቃ ጭጉ ላይ ነው ያለው የእግር ኳሳችን እድገት ስለዚህ ያንን የበለጠ ይሄ በደንብ ፈሳሽ ያለው ሎሚ የሚሰጡ ታዳጊዎች ላይ ማየት ለእግር ኳስ እጅግ በጣም አስፈላጊው ነገር ነው ብዬ አስባለሁኝ እንደው ወርደው 13 ላይ መስራት ድካም ከሆነባቸው የያዟቸውን 15 1ሰባት ዓመት ታዳጊዎች በአግባቡ ለመያዝ መሞከር አስፈላጊ ነው ብዬ አምናለኝ እኔ ይህን ከክለቦች አንጻር ብቻ አይደለም ማለት ከፌዴሬሽኑ አንጻር ለምሳሌ አልተጀመረም የአንደር ፊፍ ውድድር በጣት የሚቆጠር ጨዋታ ነው የሚያደርጉት አንድ ታዳጊ ከ15 ዓመቱ ወይም ከ14 ዓመቱ እስከ 18 ዓመቱ ድረስ ሊያደርግ የሚገባቸው የጨዋታ ቁጥሮች ግልጽ ብለ የተቀመጡ ናቸው ጨዋታ ውስጥ ነው ራሱን የሚያሳድገው ምክንያቱም ጫዋታ ውስጥ ፈተና ተጋጣሚ አለ ቻሌንጅ እነዛን ሁሉ ነገሮች የሚማረው ጨዋታ ውስጥ ጥር ላይ የጀመር ውድድር በቅጡ ሳታከናውነው ግንቦት ላይ አንዳንድ ጨዋታና ሁለት ሁለት ጨዋታ እያጫወት የአንድ የአራሰባት መት ታዳጊ የጨዋታ ቁጥሩን በአመት ውስጥ በ12ሁለትና በአአምስት ጨዋታ እያጠናቀቅበት የት ነው ይህ ታዳጊ ሊያድግ የሚችለው ስለዚህ ውድድር አዘጋጁም ቢሆን ጊዜውን የጠበቀ በደንብ ፕሮግራም እንዲሆነ በቁጥር የበዛ ለታዳጊዎች የሚመከር የቁጥር ደረጃ ያለው የጨውታ መጠን ማዘጋጀት አስፈላጊ ነው ብዬ አስባለሁ አንዳንድ የሚሰጡ ሀሳቦች አሉ እግር ኳስ እኛ ሀገር ውስጥ የወረቀት ስራ የቢሮ ስራ ሆኗል ነው ይላሉ ብዙዎች ግን ብዙ የበዛው አውትፊልድ መሆን አለበት ደጅ የሚታይ ግን ደግሞ ያስፈልጋል የጀርባ ስራ የቢሮ ስራ መታደል ሆኖ እኛ ገር ያን ነገር ማየት አልቻለም የዚህ ነገር ደግሞ ነጸብ ራቁ ወደ ፕሪሚየር ሊግ ነው የሚሄድልህ አንዳንድ ጨዋታዎችን እንመለከታለን እና በዚክ የፉትቦል ፕሪንሲፕል ወይም መሰረታዊ እግር ኳስ መርሆችን የጣሱ የሚመስሉ አንዳንድ ተጫዋቾች ላይ ታያለ ታክቲክ ቴክኒክ ሊሆን ይችላል ኮንዲሽን ስነ ልቦና አይነት ነገር በፕሪሚየር ሊጉ ሌቭል የሚጫወቱ ተጫዋቾች የዛ ነገር ክፍተት ታይባቸዋለ ምናልባት ይሄ ነገር ከታዳጊዎች ታዳጊዎች ላይ መስራት ሀገር ማዳን ነው ፉትቦል አንድ ሴክተር ነው ያደጉት ሀገር ላይ ፉትቦል ቢዝነስ ነው ማርኬቲንግ ነው ቢሊየን ዶላሮች የሚንቀሳቀስበት ነው እና እንዳለመታደል ሆኖ ያንን በረከት መውሰድ አልቻልንም እኛ በፕሪሚየር ሊጋችን ሌቭል የሚታየው ችግር ና እዚህ ደግሞ ታዳጊዎች ጋር ያለው ነገር አናሳ ትኩረት ሁለቱን እንዴት ትመለከተዋለ እኔ ነዚህ ነው ብዙ ጊዜ በኢትዮጵያ እግር ኳስ ተጫዋቾች ምንም አይነት ሀላፊነት መውሰድ የለባቸውን ብዬ ምንም አይነት ወቀሳ ተጫዋቾች ላይ ተገቢ ነው ብዬ አላምን ሰው የሰጠው ነው የሚሰጠ እዚህ እነዚህ ቅድም ባልኩ በተዝረከረከ የታዳጊዎች ስልጠና መንገድ የመጡ ናቸው ወይ በራሳቸው መንገድ እንደውም ብዙዎቹ በራሳቸው መንገድ የመጡ ናቸው አሁን ብዙ ማሰልጠኛዎች በየቦታው እየተከፈቱ ነው ያሉት አሁን ሁሉ የግለሰብ ማሰልጠኛዎች መንግስትም እንደ መንግስት በስፖርት ኮሚሽን በጀት በጅቶም የሚሰራቸው ማሰልጠኛዎች አሉ አሁን እየበዙ መጥተዋል ጥሩ ነው የተወሰነ ነገር እየያዙ ይሄዳሉ የስልጠና ጊዜው አጭር ቢሆንም ግን ብዙዎቹ አሁን ፕሪሚየር ሊግ ላይ የምንመለከታቸው ተጫዋቾች ይህንንም እድል ያላገኙ ናቸው ሰው እናቶች አያሰለጥኑ ለምን ከናት ታክቲካል አረዳድህ ጥሩ አልሆንም ከናት ለምን አልተማርክም ብለህ ነው የወቀስኩ ያለው ማለት ነው ያላስተማርከውን ወስጠኝ የምት ስለዚህ በዋናው ቲም ደረጃ እዛ ሲደርሱ መጠነኛ የታክቲክ ትምህርት ያገኛሉ ከአሰልጣኞቻቸው በዛ በመጠነኛ ትምህርት ነው ምናልባት በብሔራዊ ቡድን እነዚሁ ተጫዋቾች ሲመረጡ በትልልቅ ብሔራዊ ቡድን በትልልቅ የእግር ኳስ ሀሳቦች ውስጥ ያለፉ ተጫዋቾችን ካላሸነፉ ብለን የምንከሳቸው ስለዚህ እኔ ተጫዋቾቹ ይህን ሀላፊነት ይወስዳሉ ብዬ አላምንም ምናልባት ሚሊሻ እዚጋ ተቃራኒ ሀሳብ አለኝ ምክንያቱም ታክቲክም ብትለው የሚያድግ ነገር ነው አንድ ቦታ ላይ የቆመ ነገር አይደለም አብዴትም አፕግሬድ የሚያስፈልገው ነገር አለ የራሱ የእግር ኳስ ተጫዋቹም ኮሚትመንት የሚፈለግበት ቦታ ላይ አለ ብዙ ተጫዋቾችን በምሳሌነት ማንሳት እንችላለን ትሬኒንጋቸውን በአግባቡ ከመስራት ኮንዲሽናቸውን ከመጠበቅ ሊሆን ይችላል አለም ላይ ዛሬ ላይ ፉትቦል የት ነው የደረሰው እንዴት ነው እየተሰራበት ያለውን በንባብም ሊሆን ይችላል ቪዲዮችን በማየት ትምህርት በመማርም ሊሆን ይችላል ከእንደዚህ ከዚህ አኳያስ ተጫዋቹ ሀላፊነት ሊወስድ አይገባም ወይ ምክንያቱም እግር ኳስ የጋራ ስፖርት ነው ብለሃል ኮ በቡድን የሚሰራ ስለሆነ ለአንድ ወገን የምንተወው ነው ወይ ልምምዱ መኖር አለበት ብዬ ነው ማምነው ተጫዋቾቹን የሆነ ቦታ ላይ የሆነ ቦታ ላይ ይሄንን ማለት ያንም የሆነበትን እድሜ አልፎ ነው የመጣው ብዬ ነው ማምነው ምክንያቱም ሜዳ ላይ የሚተገበር ነው እውነት ነው በማንበብ ማግኘት ይቻላል ግን ሜዳ ወርዶ ለመተግበር ከዛ ጋር እየተለማመድክ መምጣት ይጠበቅብሃል ከልጅነት እየተለማመድክ እኔ አሁን እንግዲህ ባለ በጣም ለግር ኳሱ ለተጫዋቾቹ ቅርብ እንደመሆኔ ተጫዋቾቹ በጣም ከሚሰለቻቸው ነገር ክላስ ውስጥ መማር ነው ትክክል ናቸው ለምንድን ነው አምስት ዓመቱ ላይ ክላስ ገብተ ላስተምር የምትል አልተለማመደውም ስለዚህ ከታዳጊዎች መልመድ መቻል አለበት ስልጠናው ከታዳጊዎች ጀምሮ አሁን እንግዲህ ዘመናዊ እግር ኳስ አሁን ሪኮቨሪ ና ቪዲዮ አናሊሲስ ነው እያሉ ነው ፔፕ ሌላ የልምምር ሰዓት እያጣን ነው ምክንያቱም ከጨዋታ ወደ ጨዋታ ነው ከጨዋታ ወደ ጨዋታ ነው ጉዞ ነው ከሆነ ቦታ ወደ ጉዞ ነው ለምምር በጥልቀት ሜዳ ላይ ጊዜ ምናጠፋበት ጊዜ አተናል እያሉ ነው ስለዚህ እግር ኳሱን እየመራው ያለው ሪከቨሪ እና ቪዲዮ አናሊሲስ ነው እያሉ ነው ያለ እግር ኳስ ስለዚህ ቪዲዮ አናሊሲስ ሜዳ ላይ አይደለም ክላስ ውስጥ ነው ግን ከልጅነቱ ቀደም እንዳልኩ ገና ከአስር ዓመቱ ጀምሮ የቪዲዮ ቪዲዮ አናሊሲስ እየተማረንም ይመጣው ችግሮቹን በቪዲዮ አናሊሲስ እየተቀረፈለት እየተማረ እያደገ። ሌላም ታክቲካል ጉዳዮች በክላስ ውስጥ እየተማረ ነው የሚመጣው ስለዚህ ዛሬ አንድን ተጫዋች ክላስ ውስጥ ነው የምናሳልፈው ብትለው የስራው አካል ነው ያውቋል ዝግጁ ነው የሆነ ቦታ ላይ ተነሰ ዛሬ ክላስ ግባና እኔ ላሰምርህ ስትለው ስሜቱ ጥሩ ባይሆን ተጫዋቹ እግር ኳስን ነው መፈተሽ ያለብህ እድሉ ስላለ አሁንም ታዳጊዎች አሉ እንደ ኢትዮጵያ እግር ኳስ እድል ያለው እኔ አለብ አላምንም በነገራችን ምክንያቱም ዋናው አንድ አንድ የአንድ እግር ኳስ የእድገት አንደኛው መነሻ ምክንያት የታዳጊዎች የዚህ ስፖርት አካል የመሆን ፍላጎት ነው ዋናው መነሻ ሁሉም ኢትዮጵያ ኳስ ተጫዋች መሆኑ የሚፈልገው ታዳጊ አስር ታዳጊ ብታመጣ በእርግጠኝነት ዘጠኙ ዶክተር ከመሆን ኳስ ተጫዋች መሆኑ ይፈልጋሉ። ከዚህ በላይ እድል የለም አንድ ነገር ለማሳደግ ስለዚህ ያሉትን እድሮች ያለመጠቀም ችግር ነው ተከትሎ ተከትሎ የሆነ ቦታ ይደርስና ከዛ በኋላ እዛ ጋር ለማረ ነገሮች ልጆቹ እየተለማመዱት ያልመጡት ስለሆነ ይቸገራሉ ልጆቹ ምንም ሀላፊነት አይወስዱም ማልልበት አንዱ ምክንያት ግን አንተ ያነሳው ከኮሚትመንት አንጻር ማለት ስፖርቱ የሚፈልገውን ዲሲፕሊን ከማክበር አንጻር ልጆቹ የሚወስዱት ሀላፊነት ኢንዲቪዋልስ ስለሆነ ተግባራቱ ለምሳሌ ካጓጉል ነገሮች መራቅ የአጓጉል ነገሮች መናኸሪያ ነው እግር ኳሱ ዋና የሚከፋፈለው ከኛ እግር ኳስ ነው አጓጉል ነገሮች ከዛ መራቅ አንዱ ብቁ የሚያደርግ ነገር ስለሆነ ይሄን ና ላፊነት ይወስዳሉ ግን እግር ኳስን ከማወቅ በእውቀት ከመጫወት ጋር በተያዘ ማሳወቅ የአሰልጣኞች ድርሻ ነው ማሳወቅ የት ጋ ነው ማሳወቁን የምትጀምረው እኔ ለየትኛውም ነገር የሆነ ገደብ አለሁ ብዬ አምናለን እግር ኳስ ብቻ ሳይሆን ከዛ መነሻ ነው ከልጆቹ ይልቅ ከተማሪዎቹ ይልቅ አስተማሪዎቹ ሀላፊነት መውሰድ አለባቸው ብዬ ማል ወደ አራት ሶስት ሶስት እስቲ እንሂድ እንግዲህ አሁን አራት ሶስት ሶስት የከነነ የሆናሳ ሰዘ ጋዜተኛ የሆናሳ ዘዘ ጋር ሆናችሁ ሬዲዮ እግር ኳስ ኮመንተሪ ለረጅም ጊዜ ታስተላልፋላችሁ አሁንም አራዳ ፌምብ ላይ ነው ያላችሁት ካናል ፕላስም ነ አሁን ያለህበት ስለ አራት ሶስት ሶስት እንድታወራ የምፈልገው ሳጠያይቅ አንድ ነገር ታሪክ ሰምቼ ነበረ ያራሶስት ኬሚስትሪ ምንድነው ጠይቀው እስቲ ነግርሃል ብለው ይሄ ምንድነው ኬሚስትሪ ወዶሃል ምንድነው ኬሚስትሪ ያራሶስት እኔ እስከ ስሙ ጀምሮ ወዶአለኝ ስሙን ያወጣ ነው እኔ አይደለሁ የሰጠ በጣም ወደው ጓደኛ ነው ነው ያለ አሁን አራሶስት ብራንድ ሆነና አሁን ደግሞ ሜዳ ወረደ እዛ የምትሰጠው ሀሳብ እስ ወደ ታዳጊዎቸውን ነገር እንሞክራልና ያችኑ አራት ሶስት ሶስት ስሙን ይዘን ሜዳ ወረድን አሁን የእኔ የታዳጊዎች ማሰልጠኛ ስሙ አራት ሶስት ሶስት ነው ነገ ሌላ አራት ሶስት ሶስት በእግር ኳሳዊ ጉዳዮች ብዙ ብዙ ነገሮች ይኖሩኛል ብዬ አስባለሁኝ እና መነሻው ግን ያች የሬዲዮ ፕሮግራም ናት እና ኬሚስትሪ እኔ የሚመስለኝ አንደኛ ብዙ አመት ኳሳ አይተናል ሶስታችንም ለእግር ኳስን ማርቆስ ኤልያስ ሶስታችንም በጣም ብዙ አመት ኳስ አይተናል እግረ መንገዳችንን የመጣንበት ቦታ አይደለም ህይወታችን ነው እግር ኳስ በህይወታችን ውስጥ እንጀራ አገኘንበት ስራ ሆነ እንጂ አሁን ስራችንም ባይሆን እኔና ዮናስ እኔና ማርቆስ ኳስ እንደምና እርግጠኛ ነኝ ከኳስ ውጭ እንደማንሆን ስለዚህ ብዙ የኖር ነውን ህይወት ለመስራት ነው ሬዲዮ ላይ የተገናኝ ነው ከዛ ደግሞ የሶስታችንም ባህሪ ይለያያል ባህሪ ይለያያል ማርቆስ ምናልባት ከዛሬ 25 አመት በፊት የተደረገ ጨዋታን ቤስት ኢለቨኑን የሁለቱንም ቡድኖች ድንገት ተዘጋጅቶ አይደለም ድንገት 22ቱንም ተጫዋች ሊያስታውስ ይችላል አሰልጣኞቹ እነማ እንደነበሩ ጨዋታው ከየት በኩል ስለስንት እንዳለቀ ጎሉ ከየት በኩል እንደተቆጠረ ምናምን ማርቆስ እንትን ይላል በጣም ከባር ነው ማርቆስ እና እሱ በዛ የተለየ ከለር ይሰጠዋል ዮናስ ሂመር ይጨምራል በትክክለኛው ቦታ ምን መደረግ እንዳለበት ያውቃል በጣም በእውቀት የታጠቀ ነው ዮናስ አዘዘ በጣም ሁለቱ እኔ በጣም ወዳቸው ባለሙያዎች ናቸው እና የሆኔ በጣም አቅም አለው ታክቲካል አረዳዱም ጥሩ ነው ይሄኛው አንደኛው የሆናስ የበለጠ ለፕሮግራሙ የሰጠው ጥራት ነው ከብዙ ሰዎች ጋር ሰርተን አኔና ማርቆስ ዮናስ ከመምጣቱ በፊት የሆናስ ሲጨመር ግን በቃ ኬሚስትሪው ይሄ ለሆነ ነገር ሊበቃ ጥቂት ነገር ቀርቶት ዋናው ቅመሙ ነው የተገኘው ቅመሙ መጣ በቃ ኬሚስትሪው ሰራ ና እኔ ኮች ነኝ እኔ ጋዜጠኛ አደለውም እንግዲህ ኤካፍ ቢ ላይሰንስ ያለኝ ኮች ነኝ ብዙ አመት አሰልጥኛ ያለውኝ ሜዳ ላይ ነው የዋልኩት ብዙ የመጫወት እንትንም አለኝ ስለዚህ እኔ ሜዳ ረዳዴ ደግሞ እዛ ጋር የሚጨምረው ነገር ምናልባት እነሱ ያላዩት ነገር የማሳየት ነገር እኔ ጋር ደግመዋል ና እነዚህ ሶስቱ ነገሮች ሲደመሩ እኔ ባልገባ ና ውጮኜ በሰማ አይነት የሚል ኬሚስትሪ ነው የተፈጠረው በጣም ጥሩ ነበር ተመልካቾቻችን በኤንቢሲ ስፖርት የእንግዳ ሰዓት ከ አሰልጣኝ ሚሊዮን ጉሳ ሚሊሻ ጋር ያደረግ ነው ቆይታ ክፍል አንድ ይህንን ይመስል ነበር ሳምንት ክፍል ሁለትን ይዘን እንቀርባለን አብራችሁን ስለቆያችሁ ስለተከታተላችሁ እናመሰግናለን ሰላም